ስራ እየቻልኩ መስራት ያቅተኛል በሱ የተነሳ ወገብ ያመኝ ነበር ወገቤም ዳንኩ በዛው አኪም ቤት ሄጄ ስለ ወገቤ በዛው የተነሳ ማለት ነው ዲስክ መሸራታት ስለሚያመጣብ ስራ እንዳሰራ አሉ ከቅባቱ ወፍረት የተነሳ አንበር ይሰበራል ታውት ከዚህ ከዱከም ነው ይሆነልኝ ነገር ጥቂት ነገር ማብራት ፈልጋለሁ በፊት እዚህ ቤት ሳልመጣ በፊት በጣም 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 የሆነ ከባድ ራስ ምታት ነበረብኝ ሲዘኝ ወላ አልችለውም በቃ በጣም ራስ ምታት ማያት አልችልም አይኔን ጨፍኘኝ ነው ሜዳ ላይ የሚያመኝ ከሆነ ወይ ሰው ጠርቼ ወደ ቤት እንዲወስዱኝ አደርጋለሁ ቤት ከሆነ ግን በቃ መውጣት አልችልም በጣም ነው የሚያመኝ ክኒን ተጠቀማለሁ ከዛ እየተጠቀምኩ መድኃኒት እንደወስድ አኪም ቤት ሄጄ ነበር መድኃኒት እንደወስድ ተደረግኩ መድኃኒቱም ወስደውም ክኒን ነው ክኒኑ ምንም የሚጠቅመኝ አይደለም ከዛ ከጅቡቲ የሆነ ክኒን ያለ በጣም ከባድ ክኒን ነው እሱን ያመጡልኝ አንዳንድ ፍሬ ወስድ ነበር ከዛ በኋላ እስ ትንሽ ያልበኝና ተኛና እነሳለሁ ስነሳ ትንሽ ቀለል ይለኛል ግን ያመኛል ሁሌ ትግዝ ምንም በቃ መፍትሄ አጣው ሳጣ አንድ ቀን ድንገት የሆነች እህቴ ያለች እዚ መታ ጌታን ተቀብላ መድንትን የተጸለየበት ዘይት ነበራትና ሄጄ ምን ሆነ ነው ስታይም በጣም ድብብር ብሎኛል ምን ሆነ ነው ስትለኝ ራስ ምታት ያመኛል በጣም ከባድ ራስ ምታት አለኝ ይሄ ራስ ምታት ግን የጀመረኝ ማለት ነው 6 አመት ነው እኔ ላይ ቆየ 6 አመት ነው ያንን ቀን ቆየ የተጸለየበት ዘይት አለና እሱ ልስጥ ስትለኝ እኔ በጌታ አይደለም በዛን ሰዓት እንዴ የሚያድነኝ ከሆነ አው ስጪኝ አልኳት እሱን አንስታ ሰጠችኝ በውሃ አርጌ ጠጣው ጨውም ነበራ ጨውም ጠጣው ደቂቃ አልቆየም የሆነ ያስመለሰኝ ነገር ብቻ ነገር ነው በጣም ከባድ ከግማሽ ሰዓት በላይ ነው ቁጭ ያልኩት ሽንት ቤት ላይ ማለት ነው በጣም አስመለሰኝ ከዛን ቀን ጀምሮ ጸጥ ብሎ ቆመ እስከ ዛሬ ያለ ሃሌሉያ ለጌታ ከዚህ በላይ እልልታ ጭብጨባ ኢንስታንት የሆነ ሚራክል በጌታችን በኢየሱስ ክርስቶስ ሆነ ሚገርም ነው ከዛ በኋላ በቃ እስከ ዛሬ ያለ እሱን ተገላገልኩት በጣም ደሞ የሥራ ችግር ነበረብኝ ሥራ እየቻልኩ መስራት ያቅተኛል በሱ የተነሳ ወገብ ያመኝ ነበር ወገቤም ዳንኩ በዛው አኪም ቤት ሄጄ ስለ ወገቤ በዛው የተነሳ ማለት ነው ዲስክ መሸራታት ስለሚያመጣብ ሥራ እንዳሰራ አሉ ሥራ አልሰራም ጎንበስ ብዬ ቀና ማለት አልችልም እሱም በዛው ቆመልኝ ማለት ነው እና ሁለተኛ ነው እኔም እዚህ ከመጣው በኋላ በጣም ለውጥ ስላየውበት ስራም ስላገኘው ሰፊ ስራ አገኘው ስራም ሰራው የስራ በርም ተከፈተ ከዛ ይሄንንም ተጠቀምኩ ከዛ እኔም የተጸለየበት ዘይት ወስጄ ነበርና ሁሌ ቤት ውስጥ ልጆች አሉኝ ሁለት ልጆች እነሱን ያስቸግራቸዋለሁ አንዳ ትልቅዩዋ እዚህ ጋር የሆነ እንደ እብጠት ነገር ሆኖ ያማታል ሁሌ ማልቀስ ነው ምን ሆንሽ ስላት እዚህ ጋር ያመኛል ትላለች ሁሌ በቃ ያማታል እሱን አረኩላት ከዛ እሱም ጸጥ ብሎ ቆመ በሱ ዘይት ማለት ነው የእግዚአብሔር ሰው ይህ ወንድማችን ሲናገር እንደሰማነው የነበረበት ማይግሬን የሚባለው የራስ ምታት አይነት ስራ ማያሰራ አይኑን ለመግለጥ የሚያስቸግር ለስድስት ተከታታይ አመት ዴይ ኤንድ ናይት ነው ስራ መስራት አይችልም ነበር የወገቡ ህመም ደግሞ ወደ ዲስክ መንሸራተት ሊቀየር አንድ ስቴጅ ብቻ ይቀርው ባለሙያዎች የህክምና ባለሙያዎች ጋር ሄዶ የከፍተኛ ገንዘብ ጥያቄ ተጠይቆ አቅሙ ስላልፈቀደ መመርመር ስላልቻለ ከዛ ወደ እግዚአብሔር ቤት መጣ በዚህ ስፍራ ከመጣ በኋላ የእግዚአብሔር ሰው የጸለየበትን አኖይንቲንግ ኦይል ተቀባ አሁን ስራ በር ተከፈተ
ጤና ተለቀቀ ይሄው በነጻነት እግዚአብሔርን አመስግኑልኝ ይላል ለእግዚአብሔር ክብር ለጌታችን ለኢየሱስ ክርስቶስ ክብር ከዚህ በላይ ክብር አምጡ ክብር አምጡ ክብር አምጡ ኢየሱስ ክርስቶስ ይፈውሳል ያድናል የሚገርም ድንቅ ምስክርነት ነው actually በሳይንስ ማይግሪን ህመም ትሪት ይደረጋል እንጂ ሂልድ አይደረግም ምን ማለት ነው በአማርኛ ህመሙ እንዳይጨምር በመድኃኒት ይቆጣጠሩታል እንጂ ፈውስ የለም ማይግሪን ከፍተኛ የራስ ምታት ህመም ነው ይሄ በሽታ በሳይንስ በሽታው ሲነሳ ብርሃን ማየት አይቻለም ከአፍ ውስጥ የሚወጣ እንደ ለሃጭ አይነት ነገር አለ እንደገና ደግሞ ብርሃን ማየት አይችልም ለሶስት ቀን ጨለማ ውስጥ ተደብቆ መቆየት አለበት ከሶስት ቀን በኋላ ሲያገግም ነው የሚመጣው እና ያንን አኖይንቲንግ ኦይል ሲጠቀም ግን ያ ማይግሪን በሽታ ከላዩ ላይ ለዘላለም ተነቀለ ዳትስ አሜዚንግ ስለ ጌታ ከፍ ያለ እልልታና ጭብጨባ ኢየሱስ ክርስቶስ የተባረከው እንግዲህ እግዚአብሔር ቢፈቅድ ወደፊት ሳይንቲፊካሊ ነው ምስክርነቶችን እናስቀምጣው በሳይንስ በጣም በብዙ ስክሪን በብዙ ቦርድ የተረጋገጠ በቦርድ ላይ በስክሪን ላይ ያሳየን ምክንያቱም ነገሮቹ ምን ያህል የእግዚአብሔር ክብር ሲገለጥ የሳይንስን የምድርን ዕውቀት አልፎ እንደሚሰራ ሰዎች እንዲረዱ ስለምንፈልግ የሚገርም ነው ፕላስ ደግሞ የጀርባ ወይም ደግሞ የዲስክ ህመም ነበረበት ኦልሞስት ከተንሸራተተ የሚያመጣው ችግር ፓራሊሲስ ነው ሽባነት ነው ግን ኢየሱስ ክርስቶስ ሱንም ፈወሰ የሥራ በር ተከፈተ ተነሱ እስቲ ቆማችሁ ለእግዚአብሔር ክብር እልልታና ጭብጨባ አምጡ የሚደንቅ የእግዚአብሔር ልጅ ኢየሱስ ክርስቶስ የሰራው ተአምራት ነው የሚገርም ነው የሚገርም ነው ይሄ ብቻ አይደለም በአኖይንቲንግ ኦይል ልጁን ወስዶ ቀባት በአንገቷ ላይ ያለ እባጭ ሟሸሸ ተፈወሰ እንደገና ለጌታ ከዚህ በላይ ክብርና እልልታ አምጡ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው ፈውሱ ተአምራቱ አዳኝነቱ አይለወጥም አሜን እንደገና ጨብጭቡ ለጌታ ክብር ሁሉ ለጌታ ለኢየሱስ ይሁን አሜን አሜን አረፍ በሉ ይህ ወንድማችን ከዚህ በተጨማሪ ከከፍተኛ የጨለማ ተጽኖ ውስጥ መጥቶ አሁን የሰማችሁትን ምስክርነት እንዲሁም በዚህ ቤተክርስቲያን በእግዚአብሔር ሰው አማካኝነት ጌታን አግኝቶ እዚህ ቤተክርስቲያን አሁን እየተማረ ሊጠመቅ ጥቂት ቀን የቀረው ከጨለማ የዳነ ሰው ነው። ክብር ለኢየሱስ ይሁን። በዚህ ስፍራ ለሚሰራው ለእግዚአብሔር መንፈስ እንደገና ሞቅ አርገን እናመሰግናለን እንላለን። በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።